ሰላም ሰላም ለእናንተ ሰላማችሁ ባላችሁበት ይብዛ። ዛሬ ማሳያችሁ ግርሳ ገሊ ነው። በቺዝ አሳያችኋለሁ ማለት ነው። እዚህ ጋራ ግማሽ ኩባያ ዘይት አለኝ። እዚህ ጋራ ሮዚ ወተር ወይም ደግሞ ማይወርድ ማለት ነው። ማይወርድ 2 የሾርባ ማንኪያ። እዚህ ጋራ ፒኪንግ ፓውደር 1 የሾርባ ማንኪያ። ስኳር ግማሽ ኩባያ። እዚህ ጋራ ዘፈራን ግማሽ የሻይ ማንኪያ። ሄል ፓውደር 1 የሻይ ማንኪያ። ጨው ግማሽ ሩብ የሻይ ማንኪያ ሶሪ። እዚህ ጋራ ፒኪን ፓውደር ቫኒላ 1 የሻይ ማንኪያ። ቫኒላ 1 የሻይ ማንኪያ። ዱቄት 1 ከግማሽ ፍርኖ ዱቄት። ሰሊጥ ሰምሰሚ ወይም ሰሊጥ 1 የቡና ሲኒ። 3 እንቁላል። እዚህ ጋር ከላይ ለምጨምረው ጅብን ኬሪ እጠቀማለሁ። 6 ጅብን ኬሪ ወይም ቺዝ ኬሪ፣ ኬሪ ቺዝ ማለት ነው። ይሄ ነው። ከዛን እዚህ ጋር አረቢክ ፒስቶ፣ አረቢክ ፒስቶ ማለት ይሄ ነው፣ ፒስታሾ ማለት ነው። ይሄ ነው አረቢክ ፒስቶ። ምንድን ነው የምትሉኝ? ፒስታሾ ነው ይሄኛው። ያው አንብቡት። ይሄ ማለት ነው እኔ ፈጭቸው ነው፣ የተፈጨ ነው። እዚህ ጋራ ኔስተል አለኝ ማለት ነው፣ ስዊት ኬንደር። አያችሁ፣ ይሄ ነው፣ ይሄ አለኝ ማለት ነው። ይህንን ግማሹን ነው የምጠቀመው እኔ። ይሄ ሙሉ ስለሆነ ትልቅ ስለሆነ ግማሽ ነው የምጠቀመው። እሺ፣ አሁን እዚህ ጋራ ዘይት ቀባለሁ በደንብ አድርጌ ማለት ነው። እንደዚህ አይነት ነገር ያስፈልጋችኋል። ባላችሁ እቃ ተጠቀሙ። ይሄ ስላለኝ ነው። ዘይት በደንብ ቀቡት፣ ምክንያቱም እንዳይዝባችሁ። ከዛ እዚህ ጋር ሰምሰሚ ሰሊጡን ያው እንደዚህ እናደርገዋለን ማለት ነው። ግማሽ ኩባያ ወተት አለኝ። እሺ፣ አሁን እዚህ ጋር ማለት ነው ወተቱን ላይ ዘፈራኑን እጨምረዋለሁ። ከዛ እዚህ ጋር ጨውንም ሄሉንም እጨምራለሁ፣ ዱቄቱ ላይ ማለት ነው። ቫኒላውንም እዚህ ጋር እጨምራለሁ። ፒኪንግ ፓውደር እጨምራለሁ። ያው እንደዚህ አዋህድኩት ማለት ነው። ይሄንን እሺ፣ እዚህ ጋራ 3ቱን እንቁላል ጨምሬያለሁ። ማይወርድንም ጨምሬያለሁ። ማይወርድ ማለት ይሄ ነው፣ ይሄ ሮዚ ወተር ማለት ነው። ይሄንንም ጨምሬያለሁ። ስኳርም ጨምሬያለሁ። ዘይትም ጨምሬያለሁ ማለት ነው። ሁሉንም አንድ ላይ ነው ጨመርኩት። ሁሉንም ስኳር፣ እንቁላል 3 እንቁላል፣ ስኳሩንም 3 እንቁላሉንም ዘፈራኑን ማይወርድ ማይ ሮዚ ወተር ማለት ነው። እሱንም ጨምሬያለሁ። ሁሉንም ነው። ቫኒላውንም ጨምሬያለሁ እዚህ ላይ ማለት ነው። እሺ፣ እዚህ ጋራ እንደምትመለከቱት 3 እንቁላሉን ጨምሬያለሁ። ዘፈራን ጨምሬበታለሁ። ስኳር ጨምሬያለሁ። ሮዚ ወተር ይሄንን ማይወርዱን ማለት ነው። እሱን ጨምሬያለሁ ማለት ነው። 2 ማንኪያ ቅድም ያሳየኋችሁ እንዳለ ወተት፣ ወተቱንም ነው የጨመርኩት ግማሽ ኩባያ። ሁሉንም ጨምሬያለሁ። አሁን እፈጨዋለሁ፣ እመተዋለሁ ማለት ነው። በማሽን አንድ ላይ ነው ሁሉም ነገር የሚገባው ከዱቄቱ በስተቀር።
ከትፌ አሁን እዚህ ጋራ ዱቄቱን እጨምራለሁኝ ማለት ነው። ዱቄት ውስጥ ሁሉን ነገር ጨምረናል። ቫኒላውን፣ ፒኪን ፓውደሩ፣ ሁሉ ነገሩ አንድ ላይ ነው ያለው። ስለዚህ አሁን ይሄንን እመታዋለሁ ማለት ነው። እሺ፣ አሁን እዚህ ጋራ እንቁላል እንትን የመታነውን የፈጨነውን ማለት ነው ሁሉንም ከዛን አሁን ፈረን ውስጥ አከተዋለሁ ማለት ነው። ለስንት ደቂቃ? ለ30 ደቂቃ ፈረን ውስጥ አስገባዋለሁ ማለት ነው። ኦቨን ማለት ነው ፈረን። እሺ፣ አሁን ሀሊብ ሙረከዝ ይሉታል አረቦቹ ማለት ነው። ግን ኔስተል ነው፣ ስዊት ኬንደር ማለት ነው። ይህን ከተጠቀማችሁ ስኳር መጠቀም ይከብዳል፣ ራሱ ስኳር ነው። ከዛን ግማሹን ጨመርኩ ማለት ነው። ከዛን ጅብን ኬሪውን ጨምራለሁ፣ ቺዝ ማለት ነው፣ ኬሪ ቺዝ። ስድስት ነው የምጠቀመው፣ ስድስት ፍሬ። ከዛም በማሽን ፈጨዋለሁ ማለት ነው። በእጄ ከምመታው ያደክመኛል በእጄ ስሰራ። በእጅ ከመስራት በማሽን መስራት ይሻላል። 2 4 5 6 ማለት ነው። ቀላል ስራ ነው። ይህን እፈጨዋለሁ። እንደምትመለከቱት ነው። ዋው! የእውነት ዋው ብዬለታል። አያምረው? በጣም ነው የሚያምረው። ዋው! ጌታን በጣም ነው የወደድኩት እኔ። ተመችቶኛል። እንዲሁ ራሱ ምንም ሳልጨምርበት ባቀርብ ማለት ነው። እንትኑ ነው ይሄኛው፣ እያችሁ ይሄኛው፣ እችኛዋ ቅርስ ማውጫ ናት እንዳለ ይሄን ያሳመረው። ከዛ እንደገና ስንገለብጠው እችን ጎድጎድ አድርጎ ያወጣልናል እና ይሄ ነው። ከዛ እዚህ ጋር ያዘጋጀነውን ሶሱን ማለት ነው አድርጉበታለን። ቅርጽ እንሰራለን ማለት ነው። ከዛ በኋላ ያው ይህን አረቢክ ፊስቶውን እንደዚህ ያደርግለታለሁ። እያችሁ እንዴት እንደሚያምር አረቢክ ፊስቶ ፒስታሾ፣ በእንግሊዝኛ ፒስታሾ ነው። ከዛ ይሄን እንደዚህ አደርጋለሁ። ከፈለጋችሁ ሰሊጥ ማለት ነው። ከፈለጋችሁ እንደዚህ እንደዚህ ታደርጋላችሁ። ከተፈለገ ብዙም መሰሰር አይደለም፣ ግን ተፈለገ ደስ ካላችሁ
ያው እዚህ ጋር ዘፈራኑ ማለት ነው። ምን አባክ እጅ ሊያስጠቅመኝ ነው? አያችሁ ዘፈራን እንዘልዛላ እንዘላዘላል ሆስ እንትን ውስጥ ከገባ ማይወርድ ውስጥ ነበር የከተትኩት። በነገራችን ላይ ማይወርድ ማለት ማይ ሮዚ ወተር በሮዚ ወተር ነበረ ቅድም የነከርኩት። እንደዚህ አልኪ አዘንጠዋለሁ ማለት ነው። ከዛ ፍሪጅ ውስጥ አስገብታላችሁ። ይህን ይመስላል። እኔ ሰርቼ ስራዬ ሲያምር በጣም ነው የምወደው። ረካ አለው ምርክት ነው የምለው። ያው የማያሳፍር እጅ የማያስፈጣ የማያሳፍር ስራ ማለት ይሄ ነው። ደስ ይላል። ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ቲጂ አረቢያን ፉድ እና በየጊዜ የምለቃችሁ ቪዲዮ እንዲደርስላችሁ ደግሞ የደውሏ ምልክት ተጫኑ።